Okay, the second component of financial system is financial market. እስካሁን ስናወራ የነበረው ስለ ፋይናንሻል ኢንስትሩመንት ነው። አሁን ደግሞ ስለ ፋይናንሻል ማርኬት ነው የምናወራው። So financial market ስንል a place or a network where financial instruments are bought and sold ማለት። ስለዚህ financial instrument የሚገዙበትና የሚሸጡበት ማርኬት just like other types of market ማለት ነው። ገበያ መግዛት ስንፈልግ የገበያን ልብስ መግዛት ስንፈልግ ልብስ ገበያ እንሄዳለን። መኪና መግዛት ስንፈልግ መኪና የሚሸጥበት ቦታ እንሄዳለን። just like that financial market ብሎ financial instrumenቶችን መግዛትና መሸጥ ስንፈልግ የምንሄድበት ማርኬት የምንገበያይበት whether it is online ሊሆን ይችላል whether it is on actual ሊሆን ይችላል but if we sold or buy financial instrument that market which is known as financial market እንለዋለን ማለት። so this market are the economic central nervous systems አሁን እኛ ሀገር ብዙ ስላልተለመደ ያደገ ገና የመጣ ካፒታል ማርኬት የከፈተ ስለሆነ ነው እንጂ ባደጉት አድቫንስድ ባደረጉ ካንትሪዎች ላይ this financial market is the nerve system for the economy which means ብዙ ገንዘብ የሚገላበጥበት ብዙ ኢንቨስተር እና ሴቨሮች የሚገናኙበት ብዙ ሚሊየንስ ትራንዛክሽኖች የሚፈጸሙበት ማርኬት ነው ማለት ነው። ገቨርንመንት ብዙ ገንዘብ የሚያገኝበት and ገንዘብም ዝም ብሎ ከሚያስቀምጡት ሴቨሮች ወስደው ወደ ፕሮዳክሽን ውስጥ ወደሚያስገቡት ሴቨሮች ትራንስፈር የሚሆንበት ማርኬት ስለሆነ it can be considered a central nervous system እንለዋለን ማለት። This market enable both firms and individuals to find financing for their activities. ስለዚህ ገቨርንመንት ሊሆን ይችላል ኢንዲቪጁዋል ፊርሞች ሊሆን ይችላሉ ግለሰቦች ሊሆን ይችላሉ ፋይናንሻል ማርኬቶች ላይ we can finance ልንሸጥም ልንገዛም የምንችልበት ነው ማለት። so this market promote economic efficiencies ቀደም እንዳልኩ ለምን they ensure that the resources are available to those who put them to their best use ማለት savers always best use አይደለም አይደል ዝም ብለን እናስቀምጠዋለን ገንዘባችን ስለዚህ ገንዘቡ ዝም ብሎ ከሚቀመጥ በአግባቡ ሊጠቀምበት የሚችል ኢንቨስት ሊያደርገው የሚችል ፕሮዳክሽን ሊሰራበት የሚችለው ሰው ይወስዳል ስለዚህ best use of money ምንለው ያን ነው ማለት and these financial markets and they keep transaction cost low ማለት በባየሩና በሴለር ወይም ደግሞ በሌንደሩና በቦሮ መካከል ትራንስፈር የሚሆነው ፈንድ it should be keep transaction cost low መሆን ያ ካልሆነ ኦብጀክቲቫችንን ሳትስፋይ ማድረግ አንችልም ማለት። next the role of financial market ስለዚህ የፋይናንሻል ማርኬት ታዲያ ሮል ምንድነው? ይሄ የፋይናንሻል ማርኬት የምንለው ገበያ መኖሩ ጥቅሙ ምንድነው? ቀደም እንዳለው ሊኩዊዲቲ ነው አይደል to ensure owner can buy and sell financial instrument quickly at low transaction ማለት በቀላሉ የምንፈልገውን ፋይናንሻል ማርኬት ለመግዛትና ለመሸጥ ትራንዛክሽን ኮስት ሎ በሆነ መንገድ ለመገበያት እንዲያመቸን ፋይናንሻል ማርኬት መኖር መቻል አለበት ማለት። ለምሳሌ አሁን አይታችኋል ኢትዮጵያ ውስጥ የተለያዩ ባንክ አክሲዮኖች ይሸጣሉ በከግለሰብ ነው የምንገዛው በደላና ነው የምንገዛው ይሄ ሲሆን ምን ያደርጋል ትራንዛክሽን ኮስቱ ይጨምራል አንድን አክሲዮን ለመግዛት የምናወጣው የትራንዛክሽን ኮስት ከቫልዩ ትራንዛክሽን ኮስቱ ይጨምራል ስለዚህ ነገር ግን ዌል ዴቨሎፕድ የሆነ ፋይናንሻል ማርኬት ቢኖረን ግን ሌንደሩና ቦሮሩ እርስ በርስ የሚገናኙበት ማርኬት ቢኖረን ግን መሀል ላይ እንግዲህ የሚወስዱት የትራንዛክሽን ኮስት ይቀንሳል ስለዚህ ፋይናንሻል ማርኬት it have the role of liquidity ሌላኛው ኢንፎርሜሽን poll and communicate information about the issue of financial instruments summarizing it in the form of a price so financial market መኖሩ ምንድነው it provide a large amount of information about the financial instrument for those buyers and sellers ማለት ነው we can get more information if we have financial market ምን ያደርጋል በባየርና በብሎር መካከል ሊኖር የሚችለው የኢንፎርሜሽን ጋፕ ማጥበብ መቻል አለበት በኋላ እናያለን ኢንፎርሜሽን አስሜትሪ የምንለው ፕሮብለም እንዳይፈጠር ሌላኛው ሪስክ ሼሪንግ ነው providing individual a place to buy and selling risk ፋይናንሻል ሴኩሪቲዎች ካሉ የተለያዩ ኢንስትሩመንቶችን በመገበያየት ቀደም እንዳለው ሪስኩን ከአንዱ ወደ ሌላው ትራንስፈር እና ዴሪቬቲቭ ሊሆን ይችላል ኢንሹራንስ ኮንትራክት ሊሆን ይችላል ፎርዋርድ ኦር ኦፕሽን ኮንትራክቶች ሊሆን ይችላሉ በእነዚህ ፋይናንሻል ማርኬት ላይ በመገበያየት ሪስክን ሼር እናደርጋለን ስለዚህ the role of financial market liquidity information provide and risk sharing ነው ማለት okay next how we can classify the financial markets financial ማርኬቶችን እንዴት ነው ክላሲፋይድ የምናደርጋቸው ስንል we can classify it into different perspectives
the first one classification by natures of claim so በnatures of claim ስንከፋፍላቸው ወይም ደግሞ በሚሸጡት የፋይናንሻል ኢንስትሩመንቶች ወይም ፋይናንሻል ሴኩሪቲዎች መንገድ ስንከፋፍለው we can classify as debt security and equity security market ማለት so debt market ስንል የብድር ዶክመንቶች የሚሸጡ ቦንድ ሊሆን ይችላል እንደዚህ አይነት የብድር debt financial ኢንስትሩመንቶችን ብቻ የሚሸጡበት ከሆነ debt market እንለዋለን ነገር ግን ኢኩዊቲ ኢንስትሩመንት ቦንድ ሊሆን ይችላል የተለያዩ አክሲዮኖች የሚሸጡበት ማርኬት ደግሞ ከሆነ equity market እንለዋለን ማለት ስለዚህ based on nature we can classify as debt and equity market again we can classify based on a maturity of claim which means የሚሸጡት ፋይናንሻል አሴቶች በሚቆዩበት እድሜ ደግሞ ክላሲፋይ እና ለምሳሌ መኒ ማርኬት እና ካፒታል ማርኬት መኒ ማርኬት የሚለው ሾርት ተርም ፋይናንሻል ኢንስትሩመንቶች የሚሸጡበት ነው ከአንድ ዓመት እና ከአንድ ዓመት በታች የሆኑ ፋይናንሻል ኢንስትሩመንቶች የሚሸጡበት ማርኬት መኒ ማርኬት እንለዋለን ካፒታል ማርኬት ደግሞ የምንለው ከአንድ ዓመት በላይ የሚቆዩ ሎንግ ተርም ፋይናንሻል አሴቶችን የምንገበያይበት ማርኬት ከሆነ ካፒታል ማርኬት ብለን ክላሲፋይ እናደርገዋለን again classification by a seasons of claiming which means primary and secondary ለምሳሌ ፕራይመሪ ማርኬት ስንል ፈርስትሊ ኢሹድ የሚደረጉ ለመጀመሪያ ጊዜ ኢሹ የሚደረጉ ፋይናንሻል ኢንስትሩመንቶችን የምንገዛበት ማርኬት ፕራይመሪ ማርኬት እንለዋለን ፕራይመሪ ማርኬት ኢኒሻል ፐብሊክ ኦፈሪንግ ድርጅቶች ሲቋቋሙ የመጀመሪያ ለፐብሊክ ኦፈር የሚያቀርቡበት ጊዜ ያንን የምንገዛ ከሆነ ከዛ ማርኬት የምንገዛ ከሆነ ፕራይመሪ ማርኬት እንለዋለን the next one secondary market የምንለው secondary market ደግሞ ስንል the market at which ፋይናንሻል ኢንስትሩመንቶች ቀድመው ተሽጠዋል ነገር ግን ከአንዱ ገዢ ወደ ሌላው ገዢ የሚተላለፉበት አሁን አዲስ ፋይናንሻል ኢንስትሩመንቶች አይደሉ ነገር ግን ፈርስት ኢሹ ተደርገዋል ዜን ኢሹ ከተደረገ በኋላ ድጋሚ ወደ ሌላ ኦነር የሚተላለፉ ከሆነ we can say that secondary market እንለዋለን ማለት ነው next classification by immediate delivery or future delivery ስንል ደግሞ we can classify cash or spot market or derivative market እንለዋለን cash or spot market ምንለው ትራንዛክሽኑ የሚፈጸመው በዛን ሁለቱ አካላት በተስማሙበት ቀን ባየሩና ሴለሩ ሌንደሩና ቦርወሩ አግሪ ባደረጉበት በዛን ቀን ግብይት የሚፈጸም ከሆነ cash or spot market እንለዋለን but derivative market ስንል they are agreed today but the transaction which is happen on the future ማለት ቀደም እንዳልኳችሁ አግሪመንቱ አለ ነገር ግን ትራንዛክሽኑ happen የሚያደርገው ወደፊት ከሆነ derivative market እንለዋለን ማለት again classifications of based on the organizational structure ደግሞ ስናይ exchange market or over the counter market እንለዋለን exchange market የምንለው ባየሩና ሴለሩ በአካል ሄደው ከደላላም ይሁን ከኤጀንት ጋር ይሁን በአካል ቦታው ላይ ተገኝተን የምንገበያይ ከሆነ ሁለቱም አካላት በአንድ ቦታ ተገናኝተው ማለት ሌንደሩም ቦርወሩም ገዢውም ሻጩም በአንድ ላይ ተገናኝተን የምንገበያይ ከሆነ ያ ማርኬት ኤክስቼንጅ ማርኬት ይባላል ሌላኛው ኦቨር ዘ ካውንተር ደግሞ የምንለው ሁለቱ የተለያየ ሎኬሽን ላይ ሆነ አንደኛው አሜሪካ ሊሆን ይችላል አንደኛው አውሮፓ ሊሆን ይችላል አንደኛው ኢትዮጵያ ሊሆን ይችላል አንደኛው ሌላ ቦታ ሊሆን ይችላል በተለያዩ ኦንላይን መገናኛ መንገዶች ተገናኝተው ግብይት የሚፈጸምበት ከሆነ ያ ፋይናንሻል ማርኬት ኦቨር ዘ ካውንተር ማርኬት እንለዋለን ማለት ኦቨር ዘ ካውንተር ማርኬት እንለዋለን በነገራችን ላይ ውድ ቤተሰቦች እኚህን እያንዳንዳቸውን ማርኬቶች ኔክስት በሌሎች ቪዲዮዎች ይላችሁ ይመጣሉ ዴፕት እና ኢኩዊቲ ለብቻ መኒ እና ካፒታል ለብቻ ፕራይመሪ እና ሰከንደሪን ካሽ ኤንድ ዴሪቬቲቭን ኤክስቼንጅ እና ኦቨር ዘ ካውንተርን ለየብቻ ይላችሁ ይመጣሉ ኦኬ ኔክስት ፋይናንሻል ማርኬት ፓርቲሲፓንት ቅድምም ብለናል ፋይናንሻል ማርኬቱ ላይ ፓርቲሲፔትድ የሚያደርጉት አካላት እነማን ናቸው ስንል ብሮከር ኤንድ ዲለር ሃውስሆልድ ኦር እኛም ሁላችንም በገንዘብ ባንክ እናስቀምጣለን ስለዚህ ባይ ዲፎልት ፋይናንሻል ማርኬት ውስጥ የተሳተፍን ነው አክሲዮን እንገዛለን ቦንድ እንገዛለን ስለዚህ ፋይናንሻል ማርኬት ውስጥ የተሳተፍን ነው ማለት so business firms federal or state and local government or their agencies regulators all these are the participants of financial market ማለት ነገር ግን በብሮከር እና በዲለር መካከል ያለው ልዩነት እንድታውቁ ፈልጋለሁ ስለዚህ ብሮከር ስንል ምን ነው የሚያደርገው ብሮከር እና ዲለር ስንል they try to buyers are buyerን ያመጣሉ ያገናኛሉ ምን ያደርጋሉ ባየር እና ሴለሩን ያመጣሉ
ያነጋግራሉ። መሀል ላይ እነሱ ምን ይወስዳሉ? ኮሚሽን ይወስዳሉ። ስለዚህ የተለያዩ ፋይናንሻል ኢንስትሩመንቶች በእንደዚህ አይነት መንገድ ሶልድ ይደረጋሉ ማለት ነው። ሬጉላቶሪ ስንል ለምሳሌ ናሽናል ባንክ ሊሆን ይችላል፣ ሌሎች ገቨርንመንት ሬጉላቶሪ ቦዲዎችም ሊሆን ይችላል። ካራክተሪስቲክስ ኦፍ ዌል ፋይናንሻል ማርኬት ነው። ስለዚህ አንድ ፋይናንሻል ማርኬት ጥሩ ነው ዌል ራን አድርገዋል ስንል ምን ማሟላት አለበት ነው ፋይናንሻል ማርኬት ጥሩ ነው እንዲባል ማለት ነው። the first case it must be designed to keep transaction cost is low በባየሩ እና በሴለሩ ወይም በሌንደሩ እና በቦሮወሩ መካከል የሚደረጉ የፋይናንሻል ኢንስትሩመንቶች ወይም የፋይናንሻል ሴኩሪቲ ትራንዛክሽን ወይም ልውውጦች ኮስታቸው ምን መሆን አለበት? በጣም ያነሰ መሆን አለበት። ምክንያቱም ትራንዛክሽን ኮስቱ ከፍተኛ ከሆነ ሰዎች ያንን ነገር የመጠቀም ፋይናንሻል ኢንስትሩመንቶችን የመገበያየት አቅማቸው ፍላጎታቸው እየቀነሰ ስለሚመጣ ማለት። ሌላኛው ኢንፎርሜሽን the market pools and communicate must be accurate and wide available በፋይናንሻል ማርኬት ውስጥ ያለው ኢንፎርሜሽን ቦሮወሩና ሌንደሩ የሚያገኙት ኢንፎርሜሽን ምን መሆን ወይም ሌንደሩና ሴቨሩ የሚያገኙት ኢንፎርሜሽን ምን መሆን አለበት? ክሊር ኤንድ ግልጽ መሆን መቻል አለበት ማለት ወይም ዋይድ አቬለብል ለሁሉም አቬለብል መሆን አለበት። ለአንዱ ብቻ ለሴለሩ ብቻ ለቦሮወሩ ብቻ የሆነ የተደበቀ ሴክሬት ኢንፎርሜሽን የሚኖር ከሆነ ባየሩና ሴለሩ ሌንደሩና ቦሮወሩ ተመሳሳይ አይነት ፋይናንሻል ኢንፎርሜሽን የማይኖራቸው ከሆነ ፋይናንሻል ማርኬቱን ዌል ራን ልንለው አንችልም ማለት ነው። ሌላኛው ቦሮወር ፕሮሚስ ቱ ፔይ ሌንደርስ መስት ቢ ክሬዲብል ማለት ቦሮወሮቹ ለአበዳሪዎቻቸው የሚገቡት የፔመንት ፕሮሚስ ምን መሆን አለበት? ክሬዲብል ታማኝ መሆን መቻል አለበት። ለምሳሌ ቅድም ያልኳቸው የኢትዮጵያን ኮሚዲቲ ኤክስቼንጅ ሁለቱ ፓርቲዎች ተስማምተዋል። አንዱ ቡና ገዢ ነው፣ አንዱ ቡና አምራች ነው። ኢትዮጵያን ኮሚዲቲ ኤክስቼንጅ ላይ በፎርዋርድ ኮንትራክት ተስማምተዋል። ስለዚህ ልክ ቡናው ተመርቶ አንዱ አልከፍልም ቢል ማን ያስገድዳል ማለት ነው? ኢትዮጵያን ኮሚዲቲ ኤክስቼንጅ እዛ ጋር መከፈሉን ያረጋግጣል ማለት ነው። ስለዚህ ፕሮሚሱ ክሬዲብል ሊታመን የሚችል መሆን መቻል አለበት ማለት ነው። ቦንድ ስንገዛም የተለያዩ ፋይናንሻል ኢንስትሩመንቶችም ስንገዛም ይሄ ክሬዲቢሊቲ መጠበቅ አለበት ነው። and lender must be able to enforce their right of repayment quickly at low cost ማለት ስለዚህ ሌንደሮች አበዳሪዎች ምን ሊኖራቸው ይገባል? ኢንፎርሰብል ራይት ሊኖራቸው ያልተከፈላቸውን ገንዘብ የማግኘት መብታቸውን የመጠየቅ ወይም ደግሞ repayments of their amount quickly and at low cost የማግኘት መብታቸው የተጠበቀ መሆን አለበት in order to say well run financial market ማለት። okay, next lending and borrowing in financial system ነው። lending and borrowing financial system so business firms households government play a wide variety of role in the modern financial system so we ከፋይናንሻል ሲስተም ነፃ መሆን አንችልም። ሁላችንም ፋይናንሻል ሲስተም ይነካናል ኤቭሪባዲ ማለት ምክንያቱም ገንዘብ ሴቭ እናደርጋለን አይደል? በቃ ፋይናንሻል ሲስተም ውስጥ እየገባን ነው። እኛ ሴቨር ነና አይደል? ሴቨር ኮደ። ስለዚህ ብንወድም ባንወድም ቢዝነስ ተቋምም ቢሆን ሃውስሆልድም ቢሆን ገቨርንመንትም ቢሆን whatever it is we are all linked with the financial system and it's quite common for an individuals or institution to be a lender for event in funds in one period and borrower in another period ማለት ነው። ለምሳሌ ገንዘብ ስናስቀምጥ ምን እንሆናለን? ሌንደር እንሆናለን አይደል? አበዳሪ እንሆናለን። በሆነ ጊዜ ደግሞ እኛ ለፈለግነው ቢዝነስ ወይም ለራሳችን ደግሞ ከባንክ እንበደራለን። በዚህ ጊዜ ደግሞ ምን እንሆናለን? ቦሮወር እንሆናለን። ስለዚህ ይሄ ትራንዛክሽን ይቀጥላል። ገቨርንመንትም ካን ቢ ሌንደር ሊሆን ይችላል፣ ቦሮወር ሊሆን ይችላል። ፊርም ተቋሞች ሌንደር ሊሆን ይችላል፣ ቦሮወር ሊሆን ይችላል። ስለዚህ በፋይናንሻል ሲስተሙ ይሄ ሰርክል ማድረግ የማይቀር ነው ማለት። So indeed, the financial intermediaries such as banks, insurance agencies operate on both sides of the financial market. ለምሳሌ ባንኮች ከኛ ገንዘብ ሲወስዱ ምንድን ናቸው? ሌንድ እያደረጉ ነው፣ ቦሮ እያደረጉ ነው፣ ከኛ እየተበደሩ ነው ፈንድ። ነገር ግን ምን ያደርጋሉ? ወደ ተበዳሪዎቻቸው ለኢንቨስትመንት ወደሚፈልጉት ደግሞ ትራንስፈር ሲያደርጉት አበዳሪ ይሆናል። ስለዚህ ፋይናንሻል ኢንስትሩመንቶች ፋይናንሻል ኢንተርሚዲየተሮች ሁለቱንም ነው የሚሰሩት። they act like a borrower, they act like as a lender ማለት simultaneously ይህንን እየለዋወጡ ባህሪያቸውን ያከናውናሉ ማለት። so the economist John Garley and Edward Shaws in 1916 point out that each business firm's household or units of the government
active in the financial market must be conform to ብለው ይሄንን የፎርሙላ ያስቀምጠዋል ቲዮሪ ዴቨሎፕ አድርገዋል ማንኛውም በፋይናንሻል ሲስተም ውስጥ የሚሳተፍ ግለሰብ ይሁን ፊርም ይሁን ገቨርንመንት ተቋም ይሁን ይሄ ነገር ሃፕን ያደርጋል ለምሳሌ እዚህ ጋር ምን ብለናል አር ምን ይወክልልናል current income receipt current expenditure and changing of financial asset and changing of debt and equity outstanding ስለዚህ በእነዚህ መካከል ያለው ሪሌሽንሺፕ ይታወቃል ኮመን ነው ለምሳሌ ሪሲፕታችን የከረንት ሪሲፕታችን ከኤክስፔንሳችን የሚበልጥ ከሆነ በዚህ ጊዜ ያገኘነው ሬቬኑ ያገኘነው ኢንካም ሪሲፕታችን ከኤክስፔንዲቸራችን የሚበልጥ ከሆነ የሚተርፈው ገንዘብ ማንን ይለውጣል ማለት ቼንጂንግ ኦፍ ፋይናንሻል አሴት ፖዚቲቭሊ ከፍ ይላል ማለት የተለያዩ ፋይናንሻል አሴቶችን እንገዛለን ቦንድ እንገዛለን አክሲዮን እንገዛለን ለምን ኢንካማችን ከኤክስፔንዲቸራችን ስለበለጠ ማለት ነው just like that ኤክስፔንዲቸራችን ደግሞ የሚበልጥ ከሆነ ደግሞ ምን ፋይናንሻል አሴታችንና ቼንጂንግ ፈንዳችንን በዛው ልክ አፌክትድ ይሆናል ማለት ኦኬ ለምሳሌ ነው if the current expenditure E exceeded the current income expenditure ለምሳሌ ወጪያችን current expenditureአችን ከcurrent revenueአችን የሚበልጥ ከሆነ ምን ይፈጠራል reduce our holding financial assetቶቻችን ምን እንቀንሳለን ባንክ ያስቀምጥነውን ገንዘብ እናወጣለን ቦንዳችንን እንሸጣለን አክሲዮናችንን እንሸጣለን ምክንያቱም ወጪያችን ከሪቬኑአችን በልጧል ስለዚህ if our expenditure is greater than our receipt changing of financial assetታችን ምን ያደርጋል positively negatively ምን ያደርጋል ይቀንሳል ማለት ስለዚህ ምን እናደርጋለን የተለያዩ ወጪያችንን ለመሸፈን አክሲዮን ሸጠን ገንዘብ ምን እናመጣለን ቦንድ ሸጠን ገንዘብ እናመጣለን ስለዚህ we can use such types of ሁሉንም ኮምቢኔሽን እንጠቀም እንችላለን ማለት ወይም ደግሞ on the other hand if the current receipt revenueአችን ወይም ኢንካማችን is greater than the current expenditure build up our holding financial assetአችን ምን ያደርጋል ይጨምራል the financial assetአችን ይጨምራል which is by placing money in a saving account or buying few stock or shares እንፈጽማለን ምክንያቱም ሪቬኑአችን ከኤክስፔንዲቸራችን ስለበለጠ ማለት or we pay off some outstanding አሁንም ከኤክስፔንዲቸራችን የተረፈ ገንዘብ ስላለ ምን እናደርጋለን እዳችንን እንከፍላለን ወይም ደግሞ የሸጥነውን አክሲዮን መልሰን እንገዛለን ገንዘብ አለና እጃችን ላይ አክሲዮናችንን እየገዛን ገንዘቡን እንከፍላቸዋለን ምክንያቱም our revenues greater than expenditure ማለት ስለዚህ በአጠቃላይ ፋይናንሻል ሲስተሙ ሌንዲንግ ኤንድ ቦሮዊንግ ኢን ፋይናንሻል አክቲቪቲስ ነው ዴፊሲት በጀት ዩኒት በሚያጋጥም ጊዜ ምን እንላለን ኤክስፔንዲቸራችን ከሪቬኑአችን በልጧል ስለዚህ ቼንጂንግ ፈንዱም ከማን ይበልጣል ማለት ከቼንጂንግ ፋይናንሻል አሴቱ እየቀነሰ ይሄዳል ቼንጂንግ ዴብት ኤንድ ኢኩዊቲው እየጨመረ ይሄዳል ሰርፕለስ በሚሆንበት ጊዜ ሪቬኑ ከኤክስፔንዲቸር ይበልጣል ስለዚህ ቼንጂንግ ፋይናንሻል አሴታችን ከቼንጂንግ ዴብት ኤንድ ኢኩዊቲ ይበልጣል ምክንያቱም ገንዘባችንን ወደ ተለያዩ ፋይናንሻል ኢንስትሩመንቶችን ለውጠዋለን ሴቭ እናደርገዋለን አክሲዮን የተለያዩ ድርጅቶች ላይ ኢንቨስት እናደርጋለን ነገር ግን ያለብንን እዳም ደግሞ እንከፍላለን ገንዘብ ስላለ ወይም ያለብንን የሸጠውን ኢኩዊቲ ደግሞ መልሰን እንሰበስባለን ባላንስድ በጀት ዩኒት ደግሞ የምንለው if the revenue and expenditure እኩል ከሆነ change of debt and equity እና change of financial assetአችንም ተመሳሳይ neither net lender nor net loss የምንለው ማለት ሰርፕለስ በሚሆንበት ጊዜ ኔት ሌንደር ነው የምንለው እኛ just like we act like a lender ማለት ዴፊሲት በሚሆንበት ጊዜ we act like as net borrower of fund ማለት ኦኬ ኔክስት ኢንፎርሜሽን አሲሜትሪ ኤንድ ኢንፎርሜሽን ኮስት ነው ቅድም ምን አለን ዌል ራን ፋይናንሻል ሲስተም እንዲኖር ከተፈለገ አንደኛው there must be widely available financial information ብለን ነበር በቦሮወሩና በሌንደሩ በሴለሩና በባየሩ መካከል የሚኖረው የፋይናንሻል ኢንፎርሜሽንስ አቬለብል መሆን አለበት ለሁሉም ብለናል ነገር ግን በሁለቱ መካከል ያለው የኢንፎርሜሽን ጋፕ የሚፈጥረው ችግር አለ ያንን እናያለን ማለት ነው ኢንፎርሜሽን አሲሜትሪ እንለዋለን ይሄ so information is a central element to the efficient market as we said before ማለት so when the cost of obtaining information are too high some potential beneficial transaction do not take place and make tend to stale ማለት ስለዚህ always የኢንፎርሜሽን ኮስት ከምኑ ማነስ አለበት ከቤኔፊትስ ኦፍ
ኢንፎርሜሽኑ ማነስ መቻል አለበት። ኢንፎርሜሽኑን ለማግኘት የምናወጣው ኮስት እና ኢንፎርሜሽኑን ተጠቅመን የምንወስነው እና ወስነን የምናገኘው ቤኔፊት የማይመጣጠን ከሆነ ወይም ቤኔፊቱ የማይበልጥ ከሆነ that information it cannot be relevant ሊሆን አይችልም ማለት ነው። And in most all transactions, the issuer of financial instruments borrowers now some informations which the buyer and savers does not know. This situation which is known as information asymmetry. የተለያዩ አክሲዮኖች ይሸጣል። ለምሳሌ ሰሞኑን ሰምታችኋል። ፐርፐስ ብላክ አክሲዮን ይሸጣል። የተለያዩ ተቋማት አክሲዮን ይሸጣል። ነገር ግን አሁን ፐርፐስ ብላክ ላይ ምን ያደርጋል? ሰዎች የሆነ ኮምፕሌን ያነሳሉ፣ የሆነ ችግር የሆነ ኢንፎርሜሽን ጋፕ አለ ብለው ያነሳሉ። ኦልዌይስ ግን ምን አለ ማለት ኢሹወሮቹ አክሲዮን ግዙ የሚሉት ቦንድ የሚሸጡት ገንዘብ ቆጥቡ የሚሉት ከማን በላይ ሌንድ ባይ ከሚያደርገው ሴቭ ከሚያደርገው በላይ ምን አላቸው? ስለ ማርኬቱ እና ስለ ሪስኩ ሞር ኢንፎርሜሽን አላቸው። ይሄ ምን ክሬት ያደርግልናል ማለት ነው? አሲሜትሪ ኦፍ ኢንፎርሜሽን እንለዋለን ማለት። ስለዚህ ዌል ራን ማርኬት ቅድም ያለው ይሄንን ጋፕ የሚቀንስ መሆን አለበት። ኢሹወሮቹ ያላቸው ኢንፎርሜሽኖች እና ባየሩ ያለው ኢንፎርሜሽን ተመጣጣኝ ሲሆን ነው ፋይናንሻል ማርኬት ዌል ነው የምንለው ማለት ነው። ስለዚህ asymmetry of information is a market for goods and service or asset refer to a difference or asymmetries between information available to the buyer and information available to the seller. Problems arise in the market due to asymmetry of informations are typically divided into two basic types: adverse selection and moral hazard. ስለዚህ በኢንፎርሜሽን አሲሜትሪ ወይም ደግሞ በኢንፎርሜሽን ጋር ቢትዊን በባየር ኤንድ ሴለር ምክንያት የሚፈጠረው ፕሮብለም በሁለት መንገድ እናየዋለን። አድቨርስ ሰሌክሽን እና ሞራል ሃዛርድ ብለን ማለት። ኦኬ አድቨርስ ሰሌክሽን ታዲያ ምን ማለት ነው? አድቨርስ ሰሌክሽን ስንል this problem arise before the transaction is occur. አድቨርስ ሰሌክሽን ምክንያቱም በተሳሳተ ኢንፎርሜሽን የተሳሳተ ውሳኔ እንወስናለን ማለት ነው። We select the adverse one. So simple fact is that the lender need to know how to differentiate it between a good risk and a bad risk. Unfortunately for them, that is information only to the borrower side. ስለዚህ አሁን ምን ብለናል? የተለያዩ ፋይናንሻል ኢንስትሩመንቱን ኢሹ የሚያደርጉ ተቋማት ቦንድ የሚሸጡ አክሲዮን የሚሸጡ ከገዢው የበለጠ የትኛው ጥሩ ሪስክ ነው የትኛው ባድ ሪስክ ነው they have more information. ስለዚህ adverse selection is a problem that arises from a buyer of goods and service or asset when the buyer has difficulty to assess the quality of this item in advance of a purchase. የትኛውን እንግዛ፣ የትኛውን ባንክ አክሲዮን እንግዛ፣ የትኛውን ቦንድ እንግዛ፣ ምን አይነት ፋይናንሻል ኢንስትሩመንት እንግዛ የሚለውን መለየት አንችልም። ምክንያቱም we have a lack of information to select ነው። ስለዚህ ምን እናደርጋለን? አንድ አድቨርስ የሆነ ሰሌክት እናደርጋለን። ነገር ግን ያ የገዛነው አክሲዮን ወይም ያ የገዛነው ሼር ሻጮቹ ከኛ በላይ ኢንፎርሜሽን ስላላቸው ማኒፑሌት ያደርጉናል ነው። So consequently, adverse selection is a problem that arises because of different or asymmetry of information between the buyer and seller before any transaction agreement which is take place. And it occur when the seller of the financial asset now more than the buyer. Under this condition, the seller will try to sell low quality asset or low quality assets and holding high quality one. ስለዚህ ቢፎር ትራንዛክሽኑ ከመፈጸሙ በፊት ልንጭበረበር እንችላለን። የማይረባ እቃ ልንገዛ እንችላለን። የማይረባ አክሲዮን የማይረባ ቦንድ ልንገዛ እንችላለን because of asymmetry of information ማለት። So to solve the adverse selection problem, there are two basic methods for solving the problem of adverse selection. The first one, we should create more information for investor. ቅድም ያለው ዌል ፋይናንሻል ማርኬት ላይ በጣም ብዙ ኢንፎርሜሽን መኖር አለበት። we should disclose any kinds of information about the entities. That's why the borrower or the lender can get more information. በጣም ፋይናንሻል ማርኬታችን ላይ ብዙ ኢንፎርሜሽን የምናሰራጭ ከሆነ ባየር እና ሌንደርን በቀላሉ ኢንፎርሜሽን አሲሜትሪ ሳይኖር ማገናኘት እንችላለን። ሌላኛው providing a guarantees in form of a contract that can be written such as the owners of the firms face the same risk as the investors. ስለዚህ የተለያዩ ኮንትራክት ላይ ስፔሲፋይ የሚሆኑ ነገሮችን ማስቀመጥ ዝም ብለው ይሄን ያክል እናተርፋለን፣ ይሄን ያክል ዲቪደንድ ትገዛላችሁ፣ ይሄን ያክል ምናምን እያተረፍን ነው፣ እየሸጥን ነው፣ ትርፋማ ነን፣ ይሄን ያክል ብራንች አለን፣ ይሄን ያክል
ፕሮፊት ሼር ታደርጋላችሁ የሚሉ ከሆነ ኦኬ they know አይደል በደንብ ያውቃሉ ትክክልና የትኛው ጥሩ ሪስክ ነው የትኛው ባድ ሪስክ እንደሆነ እኛ ግን አናውቅም ስለዚህ ይሄንን መጥፎ ቾይዛችንን ለማስተካከል ኮንትራት እናስፈርማለን ኮንትራት ይሄንን ጋራንቲ ሊሰጠን የሚችል ማለት ነው ስለዚህ በዚህ አድቨርስ ሴሌክሽንን ሶልቭ ማድረግ እንችላለን ሶ ሞራል ሃዛርድ ደግሞ ስንል ሁለተኛው በአሲሜትሪ ኦፍ ኢንፎርሜሽን ምክንያት የሚፈጠረው ደግሞ moral hazard is the risk that one party has not enter into the contract in good faith or has providing false detail about its asset, liabilities or credit capability. moral hazard ደግሞ ስንል ኦልሬዲ ትራንዛክሽን ተፈጽሟል ነገር ግን ከሁለቱ ፓርቲዎች ከሌንደር ወይም ከቦሮወር ከሻጭ ወይም ከሴለር በሁለቱ መካከል አንደኛው ለማጭበርበር የገባ ከሆነ ትራንዛክሽኑን የፈጸመው ማኒፑሌት ለማድረግ ከሆነ ኦልሬዲ ትራንዛክሽኑ ተፈጽሟል ስለዚህ ፎልስ ዲቴል ዳታ ኦፍ አሴት ሊያቢሊቲው ዲቴል ስህተት ነው ክሬዲት ካፓሲቲው ስህተት ነው ወይም ደግሞ it does not which is acted or enter into the contract on a good faith ማለት ነው ለምሳሌ moral hazard in banking is quite a typical scenarios where a bank sometimes take risk by giving loans to the borrower who cannot pay them back. መክፈል እንደማይችሉ ያወቁ አንዳንድ ጊዜ ባንክ ላይ ምን ያደርጋል ብድር ይሰጣል ሞራል ሃዛርድ ተፈጠረ ማለት ነው ሞራል ሃዛርድ ምን ማለት ነው ኢንቨስተሩ አለ ባለ አክሲዮኑ አለ ማናጀሮቹ ደግሞ እነሱ በቦርድ ኦፍ ዳይሬክተር ተመርጠው ምናምን የሚሰሩ አሉ ስለዚህ የኦነሩን ኢንተረስት ምንን እያደረጉ ማለት ሽፍት እያደረጉ የኦነሩን ኢንተረስት እያጠፉበት ምክንያቱም ሊመለስ የማይችል ኮንትራክት ይፈርሙ ሊመለስ የማይችል ብድር እየሰጡ ነው ስለዚህ ኮንትራክቱ በቦሮወር እና በሌንደር መካከል ያለው ኢንፎርሜሽን አሲሜትሪ የሚፈጥረው ሞራል ሃዛርድ ላይመለስ የሚችል ቦንድ ገንዘብ ብድር መስጠት ነው or we can say that a car driver may drive faster knowing that the damage on their car will be covered by the insurance contract if get in an accident. ኢንሹራንስ አለኝ ስለዚህ ኢንሹራንስ አለኝ ችግር የለም እንደፈለኩ ነደዋለሁ ቢጋጭም ኢንሹራንስ ይከፍለኛል this is known as a moral hazard ማለት ነው ስለዚህ ይሄ የሚመጣው በኢንፎርሜሽን አሲሜትሪ ነው ስለዚህ ኢንሹራንስ የሰጠው ይሄንን ላያክ ይችላል አይደል ኢንሹራንስ ሰጪውና ኢንሹራንስ ገዢውና ሻጩ ባንክ ሆልደሩና ባንክ እዛ ውስጥ የሚሰራው they lack of information about what is the real activities ማለት ስለዚህ solving of moral hazard እንዴት moral hazardን ሶልቭ እናድርግ the first one we should have good corporate governance and management ስለዚህ የኦርጋናይዜሽናችን ስትራክቸር ገቨርናንሱ ማኔጅመንቱ ጥሩ መሆን አለበት እያንዳንዱ የማኔጅመንት አክቲቪቲ በቦርድ ኦፍ ዳይሬክተር መቃኘት አለበት ሄራርኪ ኦፍ ሪስፖንሲቢሊቲስ ትራንዛክሽኖች አፕሩቭድ የሚሆኑበት ሬጉሌትድ segregation of duty ያስፈልጋል ሪቪው የሚያደርግ አፕሩቭ የሚያደርግ we should have good corporate governance and management and market discipline exercised by depositor and other creditors ስለዚህ ፋይናንሻል ማርኬት ላይ የሚሳተፉ ዲፖዚተሮች የሚሆኑ ክሬዲተሮች they should act like as a professional ማለት in order to reduce the moral hazard the last one regulatories disciplining exercised by supervisors in some countries deposit insurance authorities or የተለያዩ ሬጉላቶሪ ቦዲዎች ለምሳሌ ኢትዮጵያ ፋይናንሻል ሴክተር አይታችሁት ከሆነ they highly regulated by the national bank ስለዚህ ከዛ ጋር የተገናኙ ነገሮችን ምን ያደርጋል ሞራል ሃዛርድ የባለ አክሲዮኖች መብት እንዲጠበቅ ሬጉላቶሪ ቦዲዎች they try to act their disciplinary exercises ማለት ነው so ማርኬት ፓርቲሲፓንቶቹም ይሄን ያክል ፕሮፌሽናል ኤክስፒሪየንስ ፕሮፌሽናቸውን ኤክሰርሳይዝ ማድረግ አለባቸው ፕሮፌሽናሊዝምን በጠበቀ መንገድ ጉድ ገቨርናንስ ኤንድ ማኔጅመንት ካለንም ሞራል ሃዛርድን መቀነስ እንችላለን ኦኬ ውድ ቤተሰቦቼ ለፋይናንሻል ማርኬት ኤንድ ኢንስቲትዩሽንስ የመጀመሪያ ቻፕተር ኦቨርቪው ኦፍ ፋይናንሻል ሲስተም ያዘጋጀውላችሁ ቪዲዮ ይሄንን ይመስላል ኔክስት በሌሎች ቪዲዮዎች እንገናኛለን እስከዛው ላይክ ሼር ሰብስክራይብ ማድረግ እንዳይረሳ